የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋይ መስቀል ደመራ በአል ኢየሱስ ክርስቶስ በቀራኑ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ በንግስት ለኔ አማካኝነት መገኘቱ የሚታሰብበት ድንቅ የአደባባይ በአል ነው ብለዋል ለመላዊ ክርስትና ሃይማኖት ተከታዮች በሙሉ እንኳን ለደመራና ለመስቀል በአል አድርሳችሁ ብለዋል አፈ ጉባኤ ፋንቱ ተስፋይ የአደባባይ ባል የህዝብ ለህዝብ ግንኙነትን ከሚያጠናክሩ ስልቶች ውስጥ አንዱ እንደሆነም ገልጸዋል። ደመራ የሚለው ቃል ደመረ ጨመረ አንድ አደረገ ከሚለው የግዝ ቃል የተወሰደ መሆኑን ይነገራል ቃሉን መቀላቀልን መገናኘትን መሰባሰብን መጣመርን መዋሃድን አንድነትና ህብረትን ያመላክታል ያሉት አፈጉባዩዋ መስቀል ኢየሱስ ክርስቶስ የሰው ልጆችን ለማዳን የዘላለም ህይወትን ለመስጠት መስዋዕትነት የከፈለበት ቅዱስ ስጋውን ክቡር ደሙን ያፈሰሰበት መንበር ስለመሆኑም ገልጿል አፈ ፋንቱ ተስፋዬ በአሉ መስቀሉ በንግስት ለኔ አማካኝነት መገኘቱን የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው ሲሉ ነው የተናገሩት ኢየሱስ ክርስቶስ በቀራኑ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ በንግስት ለኔ አማካኝነት መገኘቱ የሚታሰብበት ድንቅ የአደባባይ በዓል ስለመሆኑም አብራርተዋል መስቀሉን ለማግኘት አለመው አስላስለው ተግባብተው ጠንክረው በመስራታቸው መስቀሉን አግኝተው በውጤት አጠናቀው ለዓለም አብስሮ አሊያሉ ታፈጉ ባይፋንቱ ተስፋይ ባሉ ከሃይማኖት አስተምሮ በተጨማሪ ሁለንተናዊ ትምህርት የሚገኝበትም ነው ብሏል በዚህም የበለጸገች ኢትዮጵያን የመገንባት ህልማችንን ለማድረግ መግባባት መተባበርና ዛሬን ከነገ ጋር በማስተሳሰር ሀገሪቱን በልኳ መገንባት ይጠበቅብን። ይጠበቅብናል ነው ያሉት አፈ ጉባኤ ፋንቱ ተስፋይ ባሉ የሰላም የደስታ የፍሳና የበረከት እንዲሆንም አፈ ጉባኤ ፋንቱ ተስፋይ መልካም ምኞታቸውን ገልጸዋል